ይህ የሳንቴ ሜዲካል ኮሌጅ የትምህርት ጥሪ ነው። ሳንቴ ዶክተር ሐኪም የመሆን የልጅነት ህልማችሁን እውነት ያደርገዋል። በዶክተር ኦፍ ሜዲሲን፣ በዶክተር ኦፍ ዴንታል ሜዲሲን፣ በአዋላጅ ነርስ ህክምና፣ በሄልዝ ኦፊሰር ትምህርቶች ምዝገባ ጀምሯል። የሳንቴ ሜዲካል ኮሌጅ ካምፓስ ከብስራተ ገብርኤል አደባባይ በስተቀኝ ገባ ብሎ ዶባ ህንፃ ላይ ይገኛል። ለትምህርት ጥናትና ምርምር የተመቸ አካባቢና ካምፓስ ያሉት ቦታዎች ውስን ስለሆኑ በፍጥነት ይመዝገቡ። ለበለጠ መረጃ ስልክ 0118
82 93 66 ሳንቴ ሜዲካል ኮሌጅ